በፈረስ የሚጎተት አንድ ጋሪ ላይ ሆነው አራት ሰዎች ወደ ፒየር ቤት መጡ። አራቱም ጥምብዝ ብለው ከመስከራቸውም በላይ ላንቃቸው እስኪቀደድ ድረስ በጊታር ታጅበው እየዘፈኑ ነበር። እነሱን የያዘው ጋሪ ከፒየር ቤት ፊት ለፊት ደርሶ ቆሞ የሚዘፍኑትን ዘፈን በጽሞና ስሰማ ግጥሙ ሁሉ ስለ ዛሬው ማታ መፈንቅለ መንግሥት ምንም መደባበቅ በሌለበት ሁኔታ በግልጽ ፍንጭ በሚሰጡ ስንኞች የተሞላ መሆኑን ሳውቅ በድንጋጤ ባለሁበት ክውብ እየቀረው ይባስ ብሎ ከአራቱ አንዱ የፒየርን ስም ጠርቶ ሲያበቃ ጮክ ብሎ ሀገራችን ላይ ዘፍኖ የቆየው መጥፎ ቅዠት ለመጨረሻ ጊዜ ዛሬ ማታ ያበቃል። ጀግንነትና ክብር አሚጎ፣ አባታችን ኢሳያስ መዲና ወደ ሥልጣኑ ይመለሳል አለ። የመድኃኔዓለም ያለ የተዋጣለት ድድብናና ቂልነት ከዚህ በላይ ከየትም ሊመጣ አይችልም። ይህንን ሁኔታ አንዱ አሾክ ሸዋኪ ለፖሊሶች ከተናገረ በጣም ባጭር ጊዜ ውስጥ ያለንበት ጋር ደርሰው በራችንን ሊያንኳኩ ይችላሉ። የማየውና የምሰማው ነገር ሁሉ እንደ እብድ አደረገኝ። ለዚህ ደግሞ ከበቂ በላይ ምክንያት ነበረኝ። መኪናችን ውስጥ ጋራይ ሰራሽ ሶስት ቦምቦች ነበሩ። ሁለቱ ከመኪናው የዕቃ ማስቀመጫ የኋላ ክፍል ውስጥ ሲሆኑ አንዱ ደግሞ በምንጣፍ ተሸፍኖ ከኋላው መቀመጫ ላይ ነው። ከዚያ ወደ ፒየር ዞሬ እነዚህ ጓዶች ደስ የሚሉ ሰዎች ናቸው ባክህ። በእውነቱ ሁሉም ሰዎች እንደነዚህኛዎቹ ከሆኑ ስለ ሥራው በጣም መጨነቅ ያለብን አይመስለኝም። በዚህ አይነት ሁኔታ ያው በፖሊሶች ወይም በደህንነቶች መያዛችን ስለማይቀር ለምን ግን ዝም ብለን በቀጥታ ወደ ፖሊስ ጣቢያ ሄደን እሰሩን አንልም? አልኩት በንዴት ተቃጥዬ። ይህኔ ፒየር በሳቅ ተንከተከተ። እሱ ጋር የማየው ሁኔታ ልክ ለዳንስ ወደ ምሽት ክበብ እንደሚሄድ ሰው የተረጋጋ ስሜት ነው። በለበሰው የኮሎኔል ማዕረግ ያለበት የደንብ ልብስ ደስ ብሎት በራሱ እርካታ የተሰማው ይመስላል። እናም ቁመናውን አሁንም በመስታወት እያየ ያደንቃል። ፓፒዮ አትጨነቅ፣ የሆነ ሆኖ እኛ ማንንም የመጉዳት ዓላማ የለን። እንደምታውቀው መኪና ውስጥ ያሉት እነዚህ ሶስት የጋዝ ጠርሙሶች በውስጣቸው ከባሩድ በስተቀር ሌላ ነገር የላቸው። የተፈለጉት ፈንድተው ጩኸት እንዲፈጥሩ ብቻ ነው አለኝ። ዝም ብሎ ጩኸት መፍጠሩ ምን ትርጉም አለው አልኩት። ከተማ ውስጥ በየቦታው ተሰራጭተው ለሚገኙት የመፈንቅለ መንግሥቱ ሴረኞች ምልክት ለመስጠት ያህል ብቻ ነው በቃ። ከዚያ ውጪ ቦምቦቹ ሌላ ምንም ዓላማ የላቸው። እንዲያ በማድረጋችን ደግሞ የማንም ደም አይፈስም ወይም ጨካኝ የሚያሰኝ ነገር የለው። አየህ፣ እኛ ማንንም መጉዳት አንፈልግም። አሁን መንግሥት ሆነው ያሉትን ሰዎች አጥብቀን የምንጠይቀው በሰላማዊ መንገድ ከሥልጣናቸው እንዲወርዱ ነው። እኛ የምንፈልገው ያን ብቻ ነው አለ ፒየር በስሜት ተሞልቶ። ይሁን እንግዲህ፣ ወደድኩም ጠላሁም በመፈንቅለ መንግሥቱ ሴራ ውስጥ እስከ አንገቴ ገብቼበታለሁ። ነገር ከተበላሸም የሚመጣብኝ ችግር በዚያው ልክ ነው። ስለዚህ በፍርሃት መራድ ወይም በሁኔታዎች ማዘን የኔ ሥራ አይደለም። ማድረግ ያለብኝ የተሰጠን ሰዓት እስኪደርስ መጠበቅ ብቻ ነው። ፒየር የሚጠጣው ፖርት የሚባል ከመደበኛው የወይን ጠርሙስ ባነሰ የሚዘጋጅ የወይን መጠጥ ብቻ ነው። በቀን ቢያንስ ሁለት ጠርሙስ ይጠጣል። ዛሬም ያንን ወይን አብሬው እንድጠጣ ቢጋብዘኝም እኔ ግን ፈቃደኛ ሳልሆን ቀረው። እሱ ግን ጥቂት ብርጭቆዎችን ጠጣ። ትንሽ ቆይተው የከባድ ዕቃ ማንሻ ክሬን በተገጠመለት ብረት ለበስ ተሽከርካሪ ሆነው ሦስቱ መስክቴዎች እኛ ያለንበት ጋር ደረሱ። መኪናው የተፈለገው ሁለት ካዝናዎች ለመጫን እንዲያገለግል ነው።
አንደኛው ካዝና ያየር መንገድ ኩባንያ ሲሆን ሌላኛው የሞዴል እስር ቤት ነው። ያንደኛው እስር ቤት አስተዳዳሪ ወይም የወታደር መኖሪያ ካምፕ አዛዡ ብቻ ከሁለት አንዱ የመፈንቅለ መንግስቱ ሴራ አካል ናቸው። ከሞዴል እስር ቤቱ ካዝና ከሚገኘው ገንዘብ ውስጥ 50% ለኔ ሊሰጠኝ የተወሰነ ሲሆን የእስር ቤቱ ካዝና ተጭኖ ሲወሰድ በቦታው እንድገኝ አጥብቄ ጠይቄ ተፈቅዶልኛል። ከተሳካ በዓለም ላይ ባሉ ሁሉም እስር ቤቶች ላይ እንደሚካሄድ ጣፋጭ በቀላ ቆጥረዋለሁ። ይህ ለኔ በጣም ትርጉም ያለው ሥራ ነው። ከበላይ አካል ተልኮ የመጣ መልእክተኛ የመጨረሻውን ትዕዛዝ ይዞ መጣ። ትዕዛዙ የትኛውንም ጠላት እንዳታስሩ እንዲያመልጡ ፍቀዱላቸው ይላል። ካርሎታ ለሚባለው መሃል ከተማ ውስጥ ለሚገኘው የሲቪሎች አየር መንገድ ላይ ለተመደቡ የመፈንቅለ መንግስቱ ሴረኞች ትዕዛዝ ስለተሰጠ በስልጣን ላይ ያለው መንግስት ዋና ዋናዎቹ አባላትና ባለስልጣናት በቀላል አውሮፕላኖች እየሆኑ ካለምንም ችግር ተሳፍረው ወደሚሄዱበት መሄድ ይችላሉ። ከዚያ በኋላ ነው እንግዲህ የመጀመሪያው ቦምብ የት እንዲፈነዳ እንደታሰበ ያወቅኩት። አቤት መቼም ፒየር በእውነት ነገሮችን በሚገርም ስልት ማድረግ ፈልጓል ማለት ነው። ቦምቡ እንዲፈነዳ የታቀደው ሚራፊሎሬስ በሚገኘው የፕሬዝዳንቱ ቤተ መንግሥት የኋላ መግቢያ ፊት ለፊት ነው። ከዚያ በኋላ በተወሰነ ደቂቃ ልዩነት ሌሎቹ የሚፈነዱት አንደኛው በምስራቅና ሌላኛው በምዕራብ የካራካስ ከተማ ክፍሎች ሲሆን እንዲያ በማድረግ ነገሮች በድንገት በሁሉም ቦታ እንደተጀመሩ እንዲመስሉ ማድረግ ነው። በቤተ መንግሥት ውስጥ እንዲፈጠር የምናደርገውን ቀውስና ተስፋ መቁረጥ አስቤ ፈገግ አልኩኝ። ትልቅ የእንጨት መዝጊያ ያለበት በር የቤተ መንግሥቱ ዋናው መግቢያ አይደለም። ይሄ በር በሕንፃው ጀርባ ያለ ሲሆን ብዙውን ጊዜ የሚጠቀሙበት የጦር ሰራዊቱ ከባድ መኪኖች ናቸው። አንዳንዴ በሀገሪቱ ተደማጭነት ያላቸው ሰዎችና ፕሬዝዳንቱ ሲገቡ ሲወጡ በማንም ትኩረት ውስጥ እንዳይገቡ በፈለጉበት ጊዜ ይሄንን የኋላ በር ይጠቀሙበታል። የሁላችንም ሰዓት አንድ አይነት ሰዓት ላይ ተሞልቷል። ከሌሊቱ 8 ሰዓት ሊሆን 3 ደቂቃዎች ሲቀሩት የቤተ መንግሥቱ የኋላ በር ላይ ልንገናኝ ተስማምተናል። እቅዱ ያንን የእንጨት በር ከግቢው ውስጥ ያለ የሆነ ለዚህ ሥራ የታጨሰው ለሁለት ሰከንዶች ያህል ትንሽ ከፈት ያደርገዋል። ያኔ እኛን የያዘው ሹፌር ለዚህ ተግባር ተብሎ የተሰጠውን ትንሽ አሻንጉሊት በመጫን የእንቁራሪት ድምፅ እንዲያወጣ ያደርጋል። ከውስጥ ያሉት የእኛን መድረስ የሚያውቁት በዚያ መንገድ ነው። እንዲያ ማድረጉ ጥቅሙ ምንድን ነው? ማንም የነገረኝ አልነበረም። የፕሬዝዳንት ጋዮስ ጠባቂዎች በመፈንቅለ መንግሥቱ ሴራ ውስጥ አሉበት? እናስ ፕሬዝዳንቱን በቁጥጥር ሥር አውለው ያስሩታል ነው ወይስ ጠባቂዎቹ ቀድመው ግቢው ውስጥ በገቡ የመፈንቅለ መንግሥቱ ሴረኞች ወዲያውኑ ከጨዋታ ውጪ ይደረጋሉ? ስለዚህ ዝርዝር ምንም የማውቀው ነገር አልነበረም። አንድ ነገር ግን እርግጥ ነበር። ልክ ከሌሊቱ 8 ሰዓት ሲሆን በሁለት ጉልበቶች መሃል አጥብቄ በያዝኩት የጋዝ ሲሊንደር ወይም ጠርሙስ ውስጥ ካለው ማፈንጃ መሳሪያ ጋር የተያያዘውን ተቀጣጣይ ገመድ በሳት ማያያዝና ያለ የሌለኝን ኃይል ተጠቅሜ በመኪናው በር በኩል በመወርወር ወደ ቤተ መንግሥቱ በር እየተንከባለለ እንዲሄድ ማድረግ ይኖርብኛል። ተቀጣጣይ ገመዱ ተቃጥሎ ማፈንጃው ጋር ለመድረስ እቅጩን የሚወስድበት 1 ደቂቃ ከ30 ሰከንዶች ያህል ነው። ስለዚህ ገመዱን የማቀጣጥለው በሳት የተለኮሰውን ሲጋራዬን ተጠቅሜ ይሆናል። በሳቱ ምክንያት ገመዱ ቀስ እያለ መቃጠል ሲጀምር የቀኝ እግሬን ተጠቅሜ የመኪናውን በር እየከፈትኩ ለሰላሳ ሰከንዶች ያህል ቆጥርና በሰላሳኛው ሰከንድ ላይ ቦምቡን ወርውሬ አንከባልለዋለሁ። ቦምቡ እየተንከባለለ እያለ ንፋሱ ገመዱን በፍጥነት እንዲቃጠል እንደሚያደርገው አስልተነዋል። እናም ቦምቡ ከመፈንዳቱ በፊት የሚኖረው 40 ሰከንድ ብቻ ሊሆን ይችላል። የጋዝ ጠርሙሱ በውስጡ የብረት ቁርጥራጮች ባይኖሩትም ሲፈነዳ የሚፈጠሩት የራሱ ፍንጥርጣሪዎች እጅግ አደገኞች ናቸው። እናም አደጋ እንዳይደርስብን ወዲያውኑ
ودفيت بفتنت مكيناتشنين بمندات كاكابابي ومراك اللبن يادقمو يبير شوفير يهونو يفكتور سرانو باكابابي ودادروج وين بوليسوج كالو بومبون كمور وري بفيت بير يكولانيلي دنبلبسون اندلبسة وردو ودمنقدو اندتك بفتنت انديروتو اندياززاتشو حسام من يوالو السوم اندي اندميا درق قالقبتو اللينيال باكرنو مسارت كالمنم چگر كلاليتو لسمن ساعت سوس ديقاوش سيكاروت انزيا زننيا يبيت منقستو يوهالا مقبيا برلاي درسن كزيا كمكينا منقدو دار كالو يقرينيا منقد تييو كاسيال ينددان كربن باكابابيو واتادرم بوليسم يلم بدام درو لسمنت هولت دقيقا قداي لسمنت عند دقيقا قداي سمن ساعت يبيت منقستو يوهالا مقبيا بر التكفتم يهني سميتي بدعم مرة بش جمرة بير قالكوت اونكو سمسات ونوال ناو قالو هنم كور ساعت اللي اني وحالا هنا قرأ لا مارينيم اني مني يتكهدن رهنا القبانيم لما ننيو لامست دقيقة يخل انتبك نشي سمن ساعت كولت دقيقة يبيت منقستو يوحالا مقبيا بر تبرقدو تكفتة كوست وتدروش مساريا جون اندو الدرو يروتو وطو كوچي بوتا بوتا جون يازو اهون كلو نگر قلسنو تكرتنال بير كزيا كبابي لك انميهدال لبن تكرتنال عالكوت بسقا سميت تمولجي بيرن كدن الزازيو اندي نقا اندي عمالت بيچا بكيال نبرم ايتاك عيدا سلاللو نگر منمي كبو اي مسلم يباس بلو بله یه مای مسئله نگرات تاورا و تا دروچو کنیا گون ناتشو بلو نیار رفو کتک امت کوبتیو حالا مکمه جاندالو تا تکیو اینه براون کلت ویم نتبار باس من دیمی بال شگود آوت چه بافموزو یه ویکتور ماجرات تچنیه ویکتور اونونو من داد کال جمر که گلالو بیه کوچین دای سماتت انگکه بکو تازز کود کزیبو حالا ویکتور یه نداج مسجاون بالا بلیل حیلو بگروسی جان مکیناو و دفیت سی ورا وری سمانیال ویه برگت این نتیه تا بکنه بر مستوطه نک نک مالاله یه نگه بلو آمفره زیت زاسه چو علکه اینجی نهیده لخو حال ناسی آبکا علکه ایده گمونم سیلال سماهو تم حال عبید دفت عبید دفرت بهیوتی یه توسه موفراتی ماین که کاتچو سووچی ناو کالو اندزیه گماش که یه هنداوی گن بفزوم دفرای چالاو گم بفزوم کزیابو حالا یه مادرگو انداچم نگرال نبرم مکنیاتوم کسوس میتر بان نسر کتلای و تا دروچوالو یاند جونکند به گماش ودو جاوتتو به مکیناو مسکوت دفلای اسدگفو بتک امدو پیر تکشالا یالون یکولنیل ما ارگ ملکت سلایو و تا دروچو کزیا بلایودن یال کربوم پیر ویکتور مکیناو مندتن جمر کال لگرگو بزیش کت ست ایمادرگو اسون زایون انتنو آل کت دمس انزک ادرگی پاپی نفسی و تا دروچو کنیا گارندونو بتا دگا گامی نگر ریحالو زمتلن لتکی تگیزی نکوی آل پیر چنکلاتون ودنی زور را درگو بزیا کسبت بافنچاو کداداوش لاییک اروت نچ دوکیت مسل نگروچ سیان سوار رکوائیو آهون نگرو کپای لکاسویو سیس بامشو کوکین بمی پال آدنزاجز زورو بتنوروال یهینی اسفر ریفرات بلیلائی سفنه کتکیت سکندوچ بوحالا شگوت این انگتو لای ایه دکنگو بنبربت قسمت پیر بد آمرا گابلو نا هم سمن ساعت کسدس دکیگا هونوال پاپی لتچه ماریو فلت دکیگاو چنگوی کزیا بوحالا برگت اینگنه تکرتنال مالتی چالال
ሲል ሰማሁት። ነዚያ 120 ሰከንዶች የዘላለም ያህል ረጅም ነበሩ። በነዚያ ደቂቃዎች አይኖቼን ከወታደሮቹ ላይ አልነቀልኩም። በቅርበት ያለው ወታደር እያየን ነበር። ለጊዜው ግን ምንም እንቅስቃሴ አላደረጉም። በስተመጨረሻ ፒየር ባሞስ ቪክቶር፣ በል ተረጋግተህ በጣም ሳትፈጥን ቀስ ብለህ እየነዳህ እንሂድ ብሎ ቪክቶርን አዘዘው። ናም በሆነ ተአምር ከዚያ የሰው ወጥመድ ውስጥ ከነ ሕይወታችን ወጣን። የሚደንቅ ነው። ከጥቂት ዓመታት በኋላ እጅግ ረጅሙ ቀን የሚል ፊልም ወጥቶ ነበር። በዚያች ባሳለፍናት ምሽት ታሪክ ላይ የተመሠረተ እጅግ ረጅሙ 8 ደቂቃ የሚል ሌላ ፊልም መስራት ይቻል ነበር። ከቤተ መንግሥቱ አካባቢ ትንሽ እንደራቅን ፒየር ለቪክቶር ከኤል ፓራይሶ ወደ አቤንዳ ሳን ማርቲን የሚወስደው መንገድ ላይ ወዳለው ድልድይ እንዲሄድ ነገረው። ፒየር ቦምቡን ከድልድዩ በታች ማፈንዳት ፈልጓል። በመንገዳችን ላይ በተባለው መሠረት ከሌሊቱ 8 ሰዓት ላይ ቦምቡ ሲፈነዳ ባለመስማታቸው ምን ማድረግ እንዳለባቸው ግራ ከተጋቡ 2 መኪና ሙሉ የመፈንቅለ መንግሥት አድራጊ ሴረኞች ጋር ተገናኘን። ከዚያ ለእነዚያ ሰዎች እንደ ተከዳን ነገርናቸው። ሰዎቹን ማግኘታችንና ያንን ማለታችን ፒየር ሐሳቡን እንዲቀይር አደረገውና ወደ ቤቱ በፍጥነት እየነዳ እንዲሄድ ቪክቶርን አዘዘው። ይሁንና እንዲያ ማድረጋችን ትልቅ ስህተት ሊሆን ይችላል። ምክንያቱም የሆነ ሰው ከርቶን ከሆነ ፖሊሶች ቀድመውን ቤታችን ጋር ሆነው እየጠበቁን ሊሆኑ ይችላሉ። ይሁንና ዝም ብለን መንገዳችንን ቀጠል። ፒየር ቤት ደረስን። ከመኪናው ወርደን እኔ እዚያ የቤተ መንግሥቱ የኋላ በር ላይ ላፈነዳው የነበረውን ቦምብ ከመኪናው የዕቃ ማስቀመጫ የኋላ ክፍል ውስጥ ልናደርገው ከቪክቶር ጋር ይዘነው ስንሄድ ፕኦድ የሚሉ የፒየር አሆኔ ድሎፍ ሙሉ ስም የመጀመሪያ ፊደላት በላዩ ላይ ተጽፈውበት አየሁ። በኋላ ላይ ምሽቱን ሙሉ ለብሰነው የነበርነውን የወታደር ደንብ ልብስ እያወለቅን እያለ ፒየርን ስለ ጉዳዩ ስጠይቀው የፊደሎቹን እዚያ ቦምብ ላይ የመጻፍ ምክንያት ሲነግረኝ ሳቄን መቆጣጠር አልቻልኩም። ፓፒ፣ የምታደርገው ነገር በጣም አደገኛ መሆኑን ስታውቅ ሁሌም በቄንጥ ማድረግን በፍጹም አትርሳ። አደጋው እንደሆነ አታስቀረው። እነዚያ ፊደሎች የተጻፉበት ቦምብ ለጓደኛዬ ለጀነራል ኢሳያስ መዲና አንጋሪታ ጠላቶች ከኔ የተላከ የሞት መጥሪያ ካርድ ነበር አለኝ ፒየር። ሶስታችን ለመጓጓዣ የተጠቀምንበት መኪና ለሥራው ሲባል የተሰረቀ ስለነበር ያኔውኑ ቪክቶር ቦምቦቹ በውስጥ እንዳሉ አንዱ የሕዝብ መኪና ማቆሚያ ሜዳ ላይ ወስዶ አቆመው። እንዲያ ሲያደርግ ግን የመኪናውን ቁልፍ ማስነሻው ላይ እንደ ተሰካ እንዲተው የተነገረውን ረስቶታል። ከዚያ በኋላ ቦምቦቹ እስከ 3 ወር ድረስ አልተገኙም ነበር። ከዚያ በኋላ በፒየር ቤት አካባቢ መገኘት ከጥያቄ ውጪ ነበር። እሱም ወደሚሄድበት እኔም ወደሚሄድበት ጉዞ ጀመር። ከአርማንዶ ጋር ግን ምንም አይነት ግንኙነት ለመፍጠር አልሞከርኩም። ቀጥታ ወደ ጋራዡ ሄጄ የሌዝ ማሽኑንና 5 ወይም 6 የሚሆኑ የጋዝ ጠርሙሶች ወይም ሲሊንደሮችን መኪና ላይ በማጫጫን ረዳው። ከጠዋቱ 12 ሰዓት ላይ ስልኩ ጠራ። ስልኩን ያነሳሁት እኔ ነበርኩ። ፈረንሳዊው፣ ሁላችሁም ከዚያ ውጡ፣ እያንዳንዳችሁ በተለያየ አቅጣጫ ተጓዙ፣ ጋራዥ ውስጥ ቢኤል ብቻ ይቆይ፣ ገብተዋል? ማን ልበል አንተን። ስልኩ ተዘጋ። እንደ ሴት ለብሼ ከአውሮፓ ቬንዙዋላ ከመጣ በኋላ ብዙ በረዳሁት በሁለተኛው የዓለም ጦርነት የፈረንሳይ አማጺ ቡድን መኮንን በነበረ ሰው በሚነዳ ጂፕ መኪና ውስጥ ሆኜ ካለምንም ችግር
ከካራካስ ከተማ ወጥቼ 200 ኪሎ ሜትር ርቀት ላይ ለድንበር ቅርብ በሆነ ቦታ ላይ ካለው ሪዮ ቺኮ የሚባል ከተማ ደረስኩ። እቅዴ በሪዮ ቺኮ ከዚያ የቀድሞ ሻምበል ከባለቤቱና ከፈረንሳይ በሆዱ ከተማ ከመጡ ጥቂት ጓደኞች ጋር ለተወሰኑ ወራት መቆየት ነው። በኋላ ላይ ቢኤል በፖሊስ እንደተያዘ ሰማሁ። ምንም ቶርቸር ግን አልደረሰበትም። ብቻ እያንዳንዱን ነገር በዝርዝር እንዲነግራቸው በጥያቄ ወጥረው ይዘውታል። ያ ግን ትክክለኛ ምርመራ ነው የሚል እምነት ነው ያለኝ። ስለ ሁኔታው ስሰማ የቤንታኩርና የጋየስ መንግሥት እነ ፒየር እንደነገሩኝ አይነት ክፉ እንዳልሆነ ተረዳሁ። ቢያንስ ከዚህ ጉዳይ ጋር በተገናኘ ሆነው አላገኘኋቸውም። ሮሜል ሄርነስቶ ቤንታኩር ከጥቅምት 19-1945 እስከ የካቲት 17-1948 ዓመተ ምህረት ድረስ፣ ከዚያ ሮሜሉ ጋየስ ከየካቲት 17-1948 ጀምሮ በዲሞክራሲያዊ መንገድ ተመርጠው ቬንዙዋላን በፕሬዝዳንትነት ያገለገሉ ሰዎች ናቸው። ፒየር የዚያኑ ቀን ከኔ ጋር ከተለያየን በኋላ ሊነጋጋ ሲል ወደ ኒካራጓ ኤምባሲ ሄዶ ጥገኝነት ጠየቀ። እኔን በተመለከተ አሁንም በሕይወት ላይ ሙሉ እምነት ያለኝ ሰው ነኝ። የመፈንቅለ መንግስቱ ሙከራ ጉዳይ አልተሳካም። ተጀምሮ እስከሚያልቅ ፓፒዮ ጉዳዩ የገባው አይመስልም። ያላማራጭ የገባበት ጉዳይ ነበር። ፓፒዮ እንዲሻሽ የማስጠንቀቂያ ጥሪም ደርሶታል። አሁንም ተርፏል። ካለበት አካባቢ ወደ ሌላ ከተማ ለመሄድና ድምጹን ለማጥፋት ተገዷል። ፓፒዮ አሁንም ተስፋ አልቆረጠም። ለጊዜው በሪዮ ቺኮ ካሉ ጥቂት ጓደኞቹ ጋር ሊቆይ ወስኗል። ቢያንስ ነገሮች እስኪረሱ። አድማጮቻችን ስለ ቆይታችሁ እጅግ በጣም እናመሰግናለን። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። በክፍል 26 እንገናኛለን። ሰላም። ፓፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያሉ አሰፋ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ ፓፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ